سئل أسراس الدست يسوس بزو أستناك إنا غروتشن عدرقوال بركات تهزبم تكتلوتان يسوس چار نبتر بشتنيوتشن فووسوال انديهم يكزيابيرن منغت غلصوال ارسو يمتاو يتفو حاتياتنيوتشن ليادنو يهون انجي حاتياتنيناتاتشون سلغلص أباتشو كفو عدراجيوتش يسوسن تلتوتان የህዝቡን መሪዎች በኢየሱስ ላይ ይቀኑ ነበር። ኢየሱስ ከእግዚአብሔር የተላከ አዳኝ መሆኑንም አላመኑም። ከዚያም አልፎ አስረውታል። ውሸት አስወርተውበታል። እንዲሁም ደብድበውታል። የሾህ አክሊል በራሱ ላይ አድርገውበታል። ተፍተውበታል። እንዲሁም አፍዘውበታል። ይሁን እንጂ ኢየሱስ ለራሱ ሊሟገት አልሞከረም። ይህ ሁሉ እንደሚፈጸምበትም ያውቅ ነበር። ክፉ አድራጊዎች እንዲጎዱትና እንዲገሉት ፈቅዶላቸዋል። ኢየሱስ ክርስቶስ የመጣው የሰዎችን ሁሉ የኃጢአት ቅጣት ለመቀበል ነበር። እንዲሁም በእግዚአብሔር ፊት የሚቀርብ መስዋዕት ሆኖ ለመሞት ነበር። ስዕል 17 ኢየሱስ ክርስቶስ በእንጨት መስቀል ላይ በመስማር ተጠርቋል። መስቀሉም በመሬት ላይ ተተክሎ እስከ ሞት ድረስ ኢየሱስ በላዩ ተንጠልጥሏል። ሁለት ወንጀለኞችም ከኢየሱስ ጋር ተሰቅለዋል። በዚያ ዘመን አንዳንድ ወንጀሎችን በዚህ አይነት የጭካኔ አገዳደል መግደል የተለመደ ነበር። ይሁን እንጂ ኢየሱስ አንድም በደል አልፈጸመም። ኢየሱስ የሰዎችን የኃጢአት ዋጋ ሊከፍል መስዋዕት ሆኗል። ሁላችንም ኃጢአት ስለሰራን ከእግዚአብሔር መለየት ይገባናል። ኢየሱስ ክርስቶስ የተቀበለው ለኛ የሚገባውን ቅጣት ነበር። ኃጢአተኛ መሆናችንን ብንናዘዝና በርግጥ ከኃጢአት ብንመለስ እግዚአብሔር ይቅር ይለናል። በጌታ ኢየሱስ ክርስቶስ እመኑ ትድናላችሁ። ስዕል 18 የኢየሱስ ጠላቶች አጥፍተናል ብለው ገምተው ነበር። ይሁን እንጂ አላጠፉትም። ኢየሱስ በመስቀል ላይ ከሞተ በኋላ ወዳጆቹ ሬሳውን በአንድ ዋሻ ውስጥ ቀብረውታል። የዋሻውንም በር በትልቅ ድንጋይ ደፍነውታል። ሁለት ቀናት አልፈው በሶስተኛው ቀን ኢየሱስ ከሞት ተነስቷል። ጥቂት ሴቶች ወደ መቃብሩ ሲመጡ ድንጋዩ ተንከባሎ ኢየሱስን ከስፍራው አጡት። ሁለት መላእክትም በስፍራው ስለነበሩ ኢየሱስ መነሳቱን አበሰሩላቸው። ተነስቷል እንጂ በዚህ የለም አሏቸው። ኢየሱስ ከሞት ሲነሳ እግዚአብሔር መሆኑን አረጋግጧል። ኢየሱስ አሁንም በሕይወት ይኖራል። ከሰይጣንና ከሞትም ይበረታል። ስዕል 19 ኢየሱስ ከሞት ከተነሳ በኋላ ብዙ ወዳጆቹ አይተውታል፣ አነጋግረውታል። እንዲሁም አብራውት ተመገበዋል። ከኢየሱስ ደቀ መዛሙርት አንዱ ቶማስ የኢየሱስን መነሳት ሊያምን አልቻለም። ቶማስም የችንካሩን ምልክት በእጆቹ ካላየሁ፣ ጣቴንም በችንካሩን ምልክት ካላገባሁ፣ እጄንም በጎኑ ካላኖርኩኝ አላምንም ብሏቸዋል። ኢየሱስ መጥቶ ለቶማስ ቁስሎቹን እንዳሳየው ስዕሉ ይገልጽልናል። ቶማስም አንዳች ጥርጥር አልነበረውም። ስለዚህ በኢየሱስ ፊት ተደፍቶ ጌታዬና አምላኬ ብሎታል። ኢየሱስም ሳያዩ የሚያምኑ ብፁዓን ናቸው ብሎ ተናገረ። ስዕል 20
ኢየሱስም ከሞት ከተነሳ በኋላ ለአርባ ቀናት ያህል ለብዙ ሰዎች ታይቷል። አያሌ ሰዎችም በሕይወት መኖሩን ተመልክቷል። አሁን ኢየሱስ በሰማይ ወዳለው አባቱ ተመልሶ ሊሄድ ዝግጁ ነው። ሊያከናውነው የመጣውን ሥራ ጨርሷል። ወዳጆቹ የምሥራቹን በማንኛውም ስፍራ ለሚገኝ ሰው ሁሉ እንዲያበስሩ ኢየሱስ አሳስቧቸዋል። ኢየሱስ መሬትን ለቆ ወደ ሰማይ ሲያርግ ደቀ መዛሙርቱ አይተዋል። ኢየሱስም አሁን በሄደበት አኳኋን አንድ ቀን ተመልሶ እንደሚመጣ ሁለት መላእክት ተገልጠው ነግረዋቸዋል። ያ ጊዜ እስኪደርስ ኢየሱስ በሰማይ ይቆያል። በርሱ ለሚያምኑትና ለሚከተሉት በሰማይ መኖሪያ ያዘጋጅላቸዋል። እናንተስ በርሱ ታምናላችሁ? ትከተሉታላችሁስ? ከዚህ ዓለም ተለይታችሁ ስትሄዱ ከእርሱ ጋር ለመገናኘት ተስፋ አላችሁ? ኤል 21 ኢየሱስ በመስቀል ላይ ለምን ሞተ? ኢየሱስ የሞተው ኃጢያተኞችን ከኃጢያት ቅጣት ሊያድን ነው። ኢየሱስ በጭራሽ ኃጢያት የለበትም። ይሁን እንጂ እኛን ከእግዚአብሔር የለየንን ኃጢያት ሊያስወግድ ሞቷል። መስቀል ኢየሱስ ክርስቶስ ስለኛ የተሰዋ እንከን የለሽ የእግዚአብሔር በግ መሆኑን ያሳስበናል። ንስሐ ገብተን በኢየሱስ ክርስቶስ ስናምን ኃጢያታችን ይቅር ይባልልናል። ኢየሱስ ክርስቶስም የእግዚአብሔር ልጆች ያደርገናል። የሚቀጥሉት ስዕሎች አማኝ መሆን ማለት ምን ማለት እንደሆነ እንድትገነዘቡ ይረዷችኋል። ስዕል 22 ሁለት መንገዶች እንዳሉ ኢየሱስ አስተምሯል። እያንዳንዱ ሰው ከተወለደበት ጊዜ አንስቶ የሚገኘው ወደ ጥፋት በሚወስደው በሰፊው መንገድ ላይ ነው። ሁላችንም ከአዳም የወረስነው የኃጢአት ተፈጥሮ አለን። ኢየሱስ ወደ እግዚአብሔር ስለሚወስደው ጠባቡ መንገድ ተናግሯል። ነገር ግን ማንም ሰው ኢየሱስን ቢያምንና ቢከተል ዘላለማዊ ሕይወት ያገኛል። ከሰፊው መንገድ ወደ ሰማይ በሚወስደው ጠባቡ መንገድ ውስጥ ይገባል። በጠባቡ መንገድ ውስጥ ያሉት የኃጢአት ፍርድ የለባቸው። ኢየሱስ ክርስቶስን ለመከተል ከወሰናችሁ በሚከተለው አይነት እግዚአብሔርን በጸሎት ልታነጋግሩ ትችላላችሁ። እግዚአብሔር ሆይ፣ ኃጢአተኛ መሆኔን ተረድቻለሁ። ኢየሱስ ክርስቶስም የኃጢአቴን ዋጋ ሊከፍል በመስቀል ላይ መሞቱን አምናለሁ። ይቅር በለኝ። ልቤንም ከኃጢአት አንጻው። ከቤተሰብህም ጋር ቀላቅለኝ። የኢየሱስን ሕይወት መንገድ ልከተልና ከሞት በኋላ በሰማይ ካንተ ጋር ልኖር እፈልጋለሁ። እግዚአብሔር ሆይ ተመስገን። አሜን። ከልባችሁ ብታምኑና ልክ እንደዚህ ብትጸልዩ የሰላምና የደስታ መንገድ ወደ ሆነው ወደ ጠባቡ መንገድ ትገባላችሁ።